በትግራይ ክልል ለውጥ ፈላጊ ወጣቶች የሚዘወረው ፈንቅል ንቅናቄ አሁንም ተጋግሎ እንደቀጠለ ነው። በሰባዊ መብት ኮሚሽን እና ያስቸኳይ አዋጁን በሚያስፈጽሙ የሚኒስትሮች ኮሚቴ መካከል አለመግባባት መፈጠሩ ተሰማ። ጤናስጥልን ውድ የኢትዮኢንፎ ሚዲያ ተከታታዮች፣ ለመላው የእስልምና እምነት ተከታዮች እንኳን ለ1441ኛው የኢድ አልፈጥር በዓል በሰላም አደረሳችሁ እያልን ለሰዓቱ የደረሱንን አጭርና ትኩስ መረጃዎች ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። ቀዳሚ አድርገን የምንነግራችሁ በትግራይ ክልል ፈንቅል በተሰኘ የተፋፋመውን ተቃውሞ የተመለከተ ይሆናል። በትግራይ ክልል ሰባተኛ ቀኑን የያዘው የተቃውሞ ሰልፍ አሁንም እንደቀጠለ ነው። በትግራይ ለውጥ ፈላጊ ወጣቶች ንቅናቄ ፈንቅል በማለት ተሰይሟል። ፈንቅል የሜጀር ጀነራል ሃየሎም አርአያ የቅጽል ስም ሲሆን ትርጉሙም ከፊት ለፊት የተጋረጠውን አስቸጋሪ መሰናክል ደርምሰ እለፍ ማለት እንደሆነ የሰልፉ አስተባባሪዎች ስለ ስያሜው አብራርተዋል። የትግራይ ክልልን እየመራ ያለው ህወሓት ከፌደራል መንግስቱ ጋር የተካረረ ቅራኔ ውስጥ መግባቱ የሚታወቅ ሲሆን አሁን ደግሞ ለህልውናው ትልቅ አደጋ የሆነውን የውስጥ ተቃውሞ እያስተናገደ ነው። ውስጡን ተዳፍኖ የቆየው የትግራይ ህዝብ ተቃውሞ የኮሮና ቫይረስን ለመከላከል የወጣውን ያስቸኳይ ጊዜ አዋጅን እናስፈጽማለን ባሉ የፖሊስ ኃይሎች ተተኩሶ የሁለት ወጣቶች ሞትና የሁለት ወጣቶች የአካል ጉዳት ከተሰማ በኋላ ተቃውሞ ሊቀጣጠል ችሏል። በዚህ ሳምንት ውስጥ ብቻ በትግራይ ያሉ በርካታ አውራጃዎችና ከተማዎች ፈንቅል በሚል ተቃውሞች ራሰምተዋል። በኦሮሚያ ክልል ቄሮ፣ በአማራ ፋኖ፣ በጉራጌ ዘርማ፣ በሲዳማ ኤጀቶ በሚል ስያሜ ለመብታቸው የሚታገሉ ወጣቶች እንደየአካባቢያቸው ስያሜ ያገኙ ሲሆን በትግራይ ክልልም ፈንቅል በሚል ህዝባዊ ተቃውሞ ተጋግሏል። ከህዝባዊ እምቢተኛ አደራጅ አስተባባሪዎች የመጣ መልእክት ነው በሚል በወጣ መረጃም የኢትዮጵያ ህዝብ አንድ እውነት ማወቅ አለበት፣ የጊዜ ጉዳይ ካልሆነ የትግራይን ህዝብ ብሎም መላው የኢትዮጵያን ህዝብ ለስቃይ፣ ለሞት፣ ለስደትና ሀገር ሲመዘብር የነበረ በጎጥ የተደራጀ ወንጀለኛው ህወሓት በኢትዮጵያ መንግስት ትብብርና በፈንቅል ውስጣዊ ኦፕሬሽን ከገባበት ገብተን ሁሉም በህግ እንዲጠየቁ እናደርጋለን ማለታቸው ተሰምቷል። በሰባዊ መብት ኮሚሽንና ያስቸኳይ አዋጁን በሚያስፈጽሙ የሚኒስትሮች ኮሚቴ መካከል አለመግባባት መፈጠሩ ተሰማ። በሆነ አመለካከትና ፍላጎት ተሰልፈን የምንሳሳብበት ጉዳይ አይደለም ሲሉ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ሲናገሩ፣ የሁላችንም አላማ የዜጎችን መብት መጠበቅ ስለሆነ መግባባት አለብን ሲሉ ደግሞ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ተናግረዋል። ኮሚሽኑ የሚያወጣቸው መግለጫዎች አግባብነት የላቸውም በሚል ተቃውሟቸውን ያሰሙት ደግሞ ጠቅላይ አቃቤ ሕጓ ወይዘሮ አዳነች አበቤ ናቸው። ህይወት ለማዳን የሚወሰድ እርምጃ ህይወት ማጥፋት የለበትም ሲሉ የሚሞግቱት ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ናቸው። የኢትዮጵያ ሰብአዊ መብት ኮሚሽን ያስቸኳይ ጊዜ አዋጁን ለማስፈጸም ከተቋቋመው የሚኒስትሮች ኮሚቴና በህዝብ ተወካዮች ምክር ቤት ከተቋቋመው መርማሪ ቦርድ ጋር የሰብአዊ መብት አያያዝን በተመለከተ አለመግባባት መፍጠሩ ታውቋል። አለመግባባት የተፈጠረው የኮሮና ወረርሽኝን ለመከላከልና ለመቆጣጠር በወጣው ያስቸኳይ ጊዜ አዋጅ እንዲሁም በአዋጁ ማስፈጸሚያ ደንብ የተወሰኑ አንቀጾች ላይ የሰብአዊ መብት ኮሚሽን ማሻሻያ እንዲደረግ ጥያቄ በማቅረቡ ነው። በተወሰኑ አንቀጾች ላይ ማሻሻያ እንዲደረግ ከቀረበው ምክረ ሀሳብ በተጨማሪ ከአስቸኳይ ጊዜ አዋጁ አፈጻጸም ጋር ተያይዞ ሊታረሙ ይገባቸዋል የሚላቸውን ኢሰብአዊ አያያዞች የተመለከቱ መግለጫዎችን ኮሚሽኑ በተደጋጋሚ እያወጣ መሆኑ በሚኒስትሮች ኮሚቴ ውስጥ የሚሳተፉ የመንግስት ባለስልጣናትን አስከፍቷል። አዋጁን የማስፈጸም ኃላፊነት ከተሰጣቸው ባለስልጣናት በተጨማሪ የአስቸኳይ ጊዜ አዋጁ አፈጻጸምን በተለይም ኢሰብአዊ አያያዞች ለማስቀረት ትኩረት በማድረግ እንዲከታተል በህዝብ ተወካዮች ምክር ቤት የተቋቋመው የአስቸኳይ ጊዜ አዋጁ መርማሪ ቦርድም በኮሚሽኑ ላይ ቅሬታውን እያሰማ ነው። የመርማሪ ቦርዱ ቅሬታ መሰረቱ ከሚኒስትሮቹ ጋር ተመሳሳይ ቢሆንም ከአስቸኳይ ጊዜ አዋጅ አፈጻጸም ጋር በተገናኘ የሚነሱ የሰብአዊ መብት ጥሰቶችን የመከታተል ስልጣን የመርማሪ ቦርዱ እንጂ የሰብአዊ መብት ኮሚሽን አይደለም ሲል የህግ ጥያቄ አንስቷል። የኢትዮጵያ ሰብአዊ መብት ኮሚሽን የአስቸኳይ ጊዜ አዋጁና የማስፈጸሚያ ደንቡ የተወሰኑ አንቀጾች በአስቸኳይ ጊዜ አዋጅ ወቅትም ቢሆንም መከበር የሚገባቸውን ሰብአዊ መብቶች የሚጥሱ በመሆናቸው ሊሻሻሉ ይገባል ብሎ ሚያዝያ 26 ቀን 2012 ዓ ም ለመንግስት ባቀረበው ምክረ ሀሳብ ላይ የሚኒስትሮች ኮሚቴ አባልና ጠቅላይ አቃቢ ህጓ ወይዘሮ አዳነች አበቤ ምላሽ የሰጡበት ደብዳቤ ሰሞኑን ለኮሚሽኑ መላካቸው ታውቋል። የኢትዮጵያ ሰብአዊ መብት ኮሚሽን በህጎቹ ላይ ካቀረበ
ካቀረባቸው የማሻሻያ ጥያቄዎች ወይንም ምክረ ሐሳቦች መካከል አንዱ የህጋዊነት መርህ ወይንም principle of legality የተመለከተ ነው። ማንኛውም ሀገር በአስቸኳይ ጊዜ ሁኔታ ውስጥም ቢሆን የመንግስት በህግ የበላይነት rule of law እና በህጋዊ ስርዓት የመተዳደር ግዴታ ቀሪ አይሆንም ሲል ኮሚሽኑ ያሳስባል። የህጋዊነት መርህ ሌላው መገለጫ በማናቸውም ጊዜ የነጻ ዳኝነት ስርዓት የተጠበቀ መሆን ነው የሚለው ኮሚሽኑ አገር በአስቸኳይ ጊዜ ሁኔታ ውስጥ ለመቆየት በትገደድ መንግስት በአስቸኳይ ጊዜ አዋጁ መሰረት የተቀመጠውን ገደብ አለመጣሱንና የማይታገዱ መብቶች መከበራቸውን ለማረጋገጥ በነጻ ፍርድ ቤት የመዳኘትና ይህንኑም የማረጋገጫ ህጋዊ ስነ ስርዓቶች አስፈላጊነት ሊቋረጥ ወይንም ሊገደብ እንደማይገባ ያስረዳል። ከዚህ በመነሳት የሚኒስትሮች ምክር ቤት ባወጣው የአስቸኳይ ጊዜ አዋጅ ማስፈጸሚያ ደንብ በአንቀጽ 6 ስር ስለ ዳኝነት የጊዜ ቀጠሮ፣ ፍርድ ቤት የመቅረቢያ ጊዜና የፍትሐብሔር ጉዳዮችን በተመለከተ ያስቀመጠው ገደብና ሌሎች ጉዳዮች ከአስቸኳይ ጊዜ ሁኔታው ዓላማ አንጻር እጅግ አስፈላጊነቱን በመመርመር ከህገ መንግስቱና ከዓለም አቀፍ የሰብአዊ መብት ግዴታዎች ጋር ተጣጥሞ ሊቀረጽ ይገባል ሲል ምክረ ሐሳቡን ለመንግስት አቅርቧል። ኮሚሽኑ እንዲሻሻሉ ብሎ ካቀረባቸው የአስቸኳይ ጊዜ አዋጁ ድንጋጌዎች በተጨማሪ ህግ አስከባሪዎች ፈጽመዋል ያላቸውን ጥሰቶች የተመለከቱ መግለጫዎችን እያወጣ ነው። ከነዚህ መካከለም በአስቸኳይ ጊዜ አዋጁ የፊት መሸፈኛ ጭንብሎች የሚደረግባቸው ተብለው በአስገዳጅነት ከተዘረዘሩ አካባቢዎች ውጪ የፊት መሸፈኛ አላደረጉም በማለት የሚፈጸሙ የዘፈቀደ እስሮች በአስቸኳይ እንዲቆሙ በማሳሰብ በቅርቡ ያወጣው መግለጫ ይገኝበታል። ፓርላማው የአስቸኳይ ጊዜ አዋጁ አፈጻጸምን እንዲከታተል ያቋቋመው መርማሪ ቦርድ ግንቦት 6 ቀን 2012 ዓ.ም ተመረጠ ባካሄደው ስብሰባ የአስቸኳይ ጊዜ አዋጁ አስፈጻሚ የሆነው የሚኒስትሮች ኮሚቴ የአንድ ወር የሥራ አፈጻጸም ገምግሞ የነበረ ሲሆን በዚህም ወቅት ኮሚቴው ያከናወናቸውን ተግባራት ከሞላ ጎደል አወድሶ ነበር። ቦርዱ ባካሄደው በዚህ ስብሰባ ላይ ሊታረሙ ይገባቸዋል ተብለው ከተነሱ ጉዳዮች አንዱ የኢትዮጵያ ሰብአዊ መብት ኮሚሽን የሚያወጣቸው መግለጫዎችና ምክረ ሐሳቦች ሰፊ ትኩረት የተሰጣቸው ነበሩ። በዚህ ስብሰባ ላይ ኮሚሽኑን የተመለከተ ቅሬታ አስቀድመው ያቀረቡት የቦርዱ ምክትል ሰብሳቢና የሕዝብ ተወካዮች ምክር ቤት የሰላምና የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ተስፋዬ ዳባ ናቸው። የኢትዮጵያ ሰብአዊ መብት ኮሚሽን እየገጠመን ያለው መፈታተን በቀላሉ መታለፍ የለበትም። የሚኒስትሮች ምክር ቤት ያወጣውን ደንብ ኮሚሽኑ መተቸቱ በቀላል የሚታለፍ አይደለም። የሚኒስትሮች ኮሚቴ ይህንን ጉዳይ በጥንቃቄ ማስተዋል አለበት ብለዋል። መርማሪ ቦርዱ ከደረሱት 664 ጥቆማዎች ውስጥ 80% የሚሆኑት መንግስት አዋጁን እያስፈጸመ እንዳልሆነ የሚገልጹ ቅሬታዎች መሆናቸውን የተናገሩት አቶ ተስፋዬ ዳባ ይህም የሰብአዊ መብት ጥሰት አለመፈጸሙን እንደሚያሳይ ገልጸዋል። ከዚህ በተጨማሪ በአስቸኳይ ጊዜ አዋጁ ወቅት የሰብአዊ መብት አያያዝን በተመለከተ ስልጣን የተሰጠው ለመርማሪ ቦርዱ ሆኖ ሳለ ኮሚሽኑ የሚያወጣቸው መግለጫዎች የቦርዱን ስልጣን የሚጋፉ በመሆናቸው የምክር ቤቱ አፈ ጉባኤን ጨምሮ መንግስት አቅጣጫ ሊሰጡበት እንደሚገባ አሳስበዋል። ከኢትዮጵያ ሰብአዊ መብት ኮሚሽን በኩል የመጡ መፈታተኖችን ቆም ብሎ ከጀርባው ምን እንደተፈለገ ማየት አስፈላጊ ነው ሲሉ አቶ ተስፋዬ በውይይቱ ላይ አስተያየታቸውን ሰጥተዋል። በዚህ ውይይት ላይ የተገኙት የአስቸኳይ ጊዜ አዋጁ አስፈጻሚ የሚኒስትሮች ኮሚቴ አባላትም ክብደቱ ይለያይ እንጂ ተመሳሳይ ቅሬታዎችን በሰብአዊ መብት ኮሚሽን ላይ አቅርበዋል። ከነዚህ መካከል የሚኒስትሮች ኮሚቴ አባልና የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በሰጡት አስተያየት በሰብአዊ መብት ኮሚሽንና በቅርቡ በህዝብ እንባ ጠባቂ ተቋም የወጡ መግለጫዎች ያሳስባሉ። ለሰብአዊ መብት የምንቆም ሁሉ ተግባራዊነቱን አጥብቀን መሻት አለብን ብለዋል። የጸጥታ ኃይሉ ራሱን አደጋ ላይ ጥሎ የዜጎችን ደህንነት ለመጠበቅ የሚያደርገው ርብርብ ተገቢው ስፍራ ሊሰጠው ይገባል ያሉት ሚኒስትሯ የሁላችንም ዓላማ የዜጎችን መብት መጠበቅ ስለሆነ መግባባት አለብን ብለዋል። ሌላዋ የሚኒስትሮች ኮሚቴ አባልና ጠቅላይ አቃቢ ህግ ወይዘሮ አዳነች አበቤ በሰጡት አስተያየት ደግሞ ኮሚሽኑ የሚያወጣቸው መግለጫዎች ተገቢነት የላቸውም፣ የመብት ጥሰት ገጥሟልና እርማት ይደረግበት ቢሆን ስራው ስለሆነ ትክክል ነው፣ ነገር ግን ከመጀመሪያው አንስቶ ህጉን የመተቸትና የተወሰኑ አንቀጾች እንዲወጡ የሚጠይቁ ናቸው ብለዋል። መብቶች የተገደቡት ህዝብን ለመጠበቅ እንጂ ሌላ ዓላማ እንደሌለው የገለጹት ሚኒስትሯ ኮሚሽኑ ይህንን የሚያደርገው ካለመረዳት ከሆነ መነጋገር እንደሚቻል ገልጸዋል። የሚኒስትሮች ኮሚቴ ሰብሳቢ ምክትል ጠቅላይ ሚኒስትር ደመቀ መኮንን በበኩላቸው አዋጁ በህዝብ ላይ የተጫነ እዳ ሳይሆን ህይወትን ለመታደግ የወጣ እንደሆነ በመጠቆም በሆነ አመለካከትና ፍላጎት ውስጥ ተሰልፈን የምንሳሳብበት ጉዳይ አይደለም ብለዋል። ጉዳዩን በተመለከተ ሪፖርተር ያነጋገራቸው የኢትዮጵያ ሰብአዊ መብት ኮሚሽነር ዶክተር ዳንኤል በቀለ የሚኒስትሮች ምክር ቤት ባወጣው አዋጅ ላይ ማስተካከያ እንዲደረግ ሀሳብ ሲቀርብ አይቻልም ማለት ትክክል አይደለም ብለዋል። በአስቸኳይ ጊዜ አዋጁ አስፈላጊነትና በመሰረታዊ ድንጋጌዎቹ ላይ ኮሚሽኑ ልዩነት እንደሌለው፣ ነገር ግን የተወሰኑ አንቀጾች በአስቸኳይ ጊዜ አዋጅ ወቅትም ቢሆን ሊገደቡ የማይገባቸው ስለሆኑ
ማሻሻያ እንዲደረግባቸው ኮሚሽኑ አስተያየት መስጠቱን አስረድተዋል። ኮሚሽኑ ባቀረበው ምክረ ሐሳብ ላይ የሚኒስትሮች ኮሚቴ ልዩነት እንዳለው መገንዘባቸውን የገለጹት ኮሚሽነሩ ዶክተር ዳንኤል ይህንንም በደንቡ አተረጓጎም ላይ ካለው ልዩነት የመጣ ሊሆን እንደሚችል ግምታቸውን ተናግረዋል። የሐሳብ ላይ ልዩነት ሊፈጠር እንደሚችልና ልዩነቱም ወደ ተቃውሞ እንደማይወስዱት ከበርካታ የመንግስት ተቋማት አመራሮች ጋር ጥሩ ግንኙነት እንዳላቸውና ኮሚሽኑ የሚያቀርባቸውን ምክረ ሐሳቦችም አብዛኛዎቹ ተቀብለው ተግባራዊ እንደሚያደርጉ አመልክተዋል። የነሱ ዋና ግብና ዓላማ ለተፈጠረው ችግር ትኩረት መስጠት ይሆናል። ነገር ግን ህይወት ለማዳን የሚወሰድ እርምጃ ህይወት ማጥፋት የለበትም ያሉት ኮሚሽነሩ የሰባዊ መብት ጉዳይ ሰፊ ችግር አይደለም ተብሎ በመታለፉ ምክንያት ነው የተለማመድ ነው ስለሆነም ለእኛ የአንድም ሰው ጉዳይ ቢሆን ያሳስበናል ብለዋል። በዚህ ረገድ ያለው ልዩነት ተነጋግሮ መፍታት እንደሚቻልና በመነጋገር ላይ መሆናቸውንም አስረድተዋል። በአስቸኳይ ጊዜ አዋጅ ወቅት ሰባዊ መብት አለመጣሳቸውን የመከታተል ስራ የመርማሪ ቦርድ ስልጣን እንደሆነ ተደርጎ የቀረበው አስተያየት ፍጹም ስህተት እንደሆነም ተከራክረዋል። የሰባዊ መብት ኮሚሽን ስራ የማይተካና በአስቸኳይ ጊዜ አዋጅ ወቅት ደግሞ ክትትሉ የበለጠ የሚፈለግበት ጊዜ መሆኑን ገልጸዋል። ከፍተኛ ባለስልጣናት የሰጧቸው እነዚህ አስተያየቶች የኮሚሽኑን ቀጣይ ስራ ይጎዱት እንደሆነ የተጠየቁት ኮሚሽነሩ የሰባዊ መብት ኮሚሽን ስራ በየትኛውም አገር ስህተቶቹ ወይንም ጥሰቶቹ ከሚመለከተው አስፈጻሚ መንግስት ጋር የሚያቃርነው መሆኑን ተረድተው ኃላፊነቱን እንደተረከቡ ገልጸዋል። በመሆኑም አሁን የተፈጠረው አለመግባባት ተጽዕኖ እንደማያሳድርባቸው የገለጹት ዶክተር ዳንኤል መስማት የሚፈልጉትን ሳይሆን መስማት የማይፈልጉትን እያቀረብን እንቀጥላለን ብለዋል። ዘገባው የሪፖርተር ነው።